በማይንድሴት እየተዘጋጀ የሚቀርበው የዚህ የስብዕና ልቀትና የአሳሰብ ለውጥ ፕሮግራም ተከታታዮች እንኳን ደህና ቆያችሁ። መልካም ባህሪ መልካም ባህል በሚለው ዝግጅታችን ላይ ስለ ባህል የምናደርገውን አዲስ ውይይት እንቀጥላለን። በዛሬው አነቃቂ ንግግር አንድ የሰለጠነ ባህል እንዴት ይፈጠራል? የሰለጠነ ባህል ራሱ ምንድን ነው? የእያንዳንዳችን የግል ባህሪ ወደዛ እንዴት ነው እሱ የሚመራል? አንድ ባህል ይወድቃል፣ ይነሳል፣ ያድጋል፣ በስልጣኔ ሲለካ ማለት ነው። እኛም እንደ ማህበረሰብ የሰለጠንበት ጊዜ ነበር እንላለን። አሁንም ደግሞ ስልጡን ባህር እንዲኖር ሁላችንም እንፈልጋለን። ስለዚህ ከግል ባህር ባሻገር የጋራ ባህላችን ደግሞ ሁላችንም ይቀርጸናል። ስለዚህ ዛሬ ጊዜ ወስደን የምንነጋገረው ስለ ባህል ይሆናል። በመጀመሪያ ለመነሻ የሚሆነውን ሀሳብ አነቃቂ በሆነው ንግግር እጀምርና ከዛ በኋላ ተመልሰን መተን ደግሞ ወደ ውይይቱ እንገባለን። እስኪ አሁን አነቃቂ ንግግሩ እንድትከታተሉ ጋብዛችኋል። ባለፈው ሳምንት ስለ ባህሪ እንዴት ነው የሚሰራው ከህፃንነት ጀምሮ ያለውን ሀሳብ አይተን ነበር። ዛሬ ምናልባት የምናወራው ስለ ባህል ነው። ሁለቱ አንዱ በአንድ ግለሰብ ላይ የሚሰራ ነው፣ አንዱ ደግሞ በማህበረሰብ ላይ የሚሰራ ነው። ግን ሁለቱም በሁለቱም ላይ ይሰራሉ። ባህሪም የማህበረሰብን ባህል ይቀርጻል። እንደገና ደግሞ ባህልም ግለሰቦችን ወይም ኢንዲቪጁዋሎችን ይነካል። ስለዚህ እንዴት አድርገን ነው ይሄ የባህሪና የባህል ጉዳይ በጣም አንገብጋቢ ነገር ነው። በእኛ ማህበረሰብ ውስጥ ሁላችንም ስለ መልካምነት እናወራለን፣ ግን አንድ የቁልቁለት ጉዞ ላይ ያለን እንመስላለን በተወሰነ መልኩ። በሌላ በኩል ደግሞ አብዛኛው ዝምተኛ ወይም ሳይለንት የሚባለው ማህበረሰብ ያን ያህል ባህሪውና ባህሉ የተበላሸ አይደለም። በአብዛኛው ባህል ላይ ድምፅ ያላቸው ክሪቲካል ማስ የሚባሉ ወይም ደግሞ ተጽዕኖ ፈጣሪዎች በጥሩም በመጥፎውም ሁልጊዜ ድምፃቸው ስለሚሰማ የማህበረሰብን ቀለም ይወስናሉ። ኢቨንቹዋሊ ወይም ደግሞ በመጨረሻ ላይ አብዛኛው ማስ ወይም ደግሞ ብዙሃኑ የሚከተለው አንዱን ነው። የግድ ጥሩውን ወይም መጥፎውን መሆን የለበትም። በጣም ጮክ ያለውን ይከተላሉ። ስለዚህ አሁን እየጮኸ ያለው ጥሩ ነው መጥፎ ነው ጥያቄው። በተለይ በጣም መጨነቅ ያለብን ከባህሪና ከባህል አንጻር ድምፅ ያለውና አቅም ያለው ባህልን የመሾፈር አቅም ስላለው፣ በተለይ መጪው ትውልድ ብዙሃኑን እየሰማ አይደለም የሚያድገው። ተጽዕኖ በሚፈጥሩ የድምፅ መድረኮች ላይ ያሉትን የተጽዕኖ ድምፆች በመስማት ነው። ስለዚህ በባህል ላይ ሁሉም ድምፅ እኩል ተፈጥሯል ወይም ኦል ቮይስ አር ኢኳል የሚለው አይሰራም። በአብዛኛው በዓለም ላይ በአሁኑ ጊዜ የዓለም አቀፉንም ባህል ይሁን በአካባቢያዊ ባህሎችንም እየቀረጹ ያሉ ድምፆች ከተወሰነ ዓመታት አስርተ ዓመታት በኋላ ማህበረሰቡ እነሱን መስሎ ይገኛል። ስለዚህ ባለፈው ስናነሳ እንደነበረው እያንዳንዳችን በግላችን ያለን ባህሪ ትልቅ ተጽዕኖ አለው ባህል ላይ። ይህን ማሰብ ጥሩ ነው። ስለዚህ ባለፈው እንዳልነው ይሄ መልካምነት የሚለውን ነገር ኖቢሊቲ፣ እንግዲህ ሌላም የአማርኛ ቃል ሊፈለግለት ይችላል ወይም በሌላ ቋንቋ፣ ግን በአጠቃላይ ወደ ትርጉሙ ቃሉ እነዚህን ትርጉሞች እንዲሸከም መልካምነትን ስለምንፈልግ በባህሪ በአስተሳሰብ ልቆና ተልቆ መገኘት እና በባህሪና በአስተሳሰብ የላቁ ሰዎች፣ ቤተሰቦች እና ማህበረሰቦች እየበዙ ሲመጣ ያ ትውልድ ላይ ተጽዕኖ ያደርጋል። ትውልድ ላይ ተጽዕኖ ያደረገ ደግሞ ማዕረግን ይወስናል። የግል ባህሪና አስተሳሰቦች የተበላሹ ሲመጡ፣ ትውልድ ሲበላሽ ያለን ማህበረሰባዊ ማዕረግ ወይም ደግሞ ከፍ ብሎ መታየት እየቀነሰ ይመጣል። ይሄ የዚህ ፐብሊክ ሌክቸር ሲዝን ወይም ወቅት ዋና ሀሳብ ነው። ባለፈው እንዳልነው ይሄ መልካምነት የሚለውን በእነዚህ ቃሎች ሁሉ እንድናየው አንድ ነገር አድርገን እንዳናስበው፣ ልባምነት ወይም ቨርቹስ የሚባሉት አጌን፣ ቨርቹስ የሚለው በጣም ሰፊ ሀሳብ ነው። ፎር ላክ ኦፍ ወርድ ልባምነት ማለት በአይምሮ በስሜትና በሁለንተና የተቃኘ ማንነት ሙሉ ማንነት እንደማለት ነው። በጎነት፣ ጥሩ መሆን፣ ክቡርነት፣ ራስና ሌላውን ያከበረ ህይወትን የሚያከብር ማንነት፣ ጨዋነት፣
ኢንቴግሪቲ ግን እንደገና ይሄ ያልተለመደ ቃል ነው። ብዙ መስሪያ ቤቶች ታማኝነት ነው የሚሉት፣ ግን ኢንቴግሪቲ ሰፊ ነገር ነው። ምልአት ነው፣ ሙሉ መሆን፣ ሙሉ ያልጎደለና ያልተሸራረፈ ያልተበላሸ ንጹህ ማንነትን ስለሚያሳይ ማለት ነው። ማግነኒሚቲ የሚለው ሐሳብ ታላቅነት፣ ባለፈው እንዳነሳ ነው ትልቅ ነበር ትልቅ ምን ሆናለን ስለ ዘንድሮ አጠይቁን ሳይሆን ያሁኑን ማንነታችንን የሚመለከት። ሌላው ለጋስነት ነው፣ ጀነረስ መሆን፣ በእቃ ብቻ ሳይሆን በቃ በአለን ጠቅላላ ማንነት ደግ መሆን። እንዲሁም ደግሞ ቻይና ሆደ ሰፊ ልበ ሰፊ ነገሮችን አስፍቶና አርቆ አጥርቆ የማየት ማንነት። እንግዲህ ስለዚህ መልካምነት በምንልበት ጊዜ እንደገና ይሄ ቃል እነዚህን ሁሉ ጽንሰ ሐሳቦች እንዲሸከም ነው የምንፈልገው። ስለዚህ ይሄንን መስራት በጣም ትልቅ ስራ ነው በማህበረሰብ ውስጥ። እኛ ደግሞ ካልሰራ ነው ማንም ሊሰራው አይችልም። ስለዚህ ይሄንን ነው እያሰብን ያለ ነው። ባለፈው እንዳልነው እኛም ማንወስናቸው የማንነት ሁኔታዎች አሉ፣ ሌሎችም እኛም ስለማንወስ እነዚህ ላይ በጣም ከሚገባው ላይ በላይ ማትኮር አስፈላጊ አይደለም። መቀበል የራሳችንም የሌሎችንም ጥሩ ነው። በእነዚህ በማንነቶች የተነሳ የሚደርሱትን ማንኛውንም አላስፈላጊ ጥቃትና ችግሮች፣ ዘር፣ ቀለም፣ ጾታ፣ እድሜ፣ እነዚህ እኛ የመረጥናቸው አይደሉም፣ መለኪያ ሊሆኑ አይችሉም ለማንም ሰው። ግን ሃይማኖት፣ ክላስ ወይም መደብና ቋንቋ፣ ዜግነት እኛ በተወሰነ የምንመርጣቸው ግን አብረን ውዛ ውስጥ የምንወለድባቸው ስለሆነ ግማሽ ኃላፊነት አለብን። ግን አሁንም እዚህ ላይ ያለውን ነገር በዊዝደም ማየት አለብን። ግን የህይወታችን ፍልስፍና፣ ሙያና የፖለቲካና ሌሎች እይታዎቻችን ሙሉ ለሙሉ የኛ ኃላፊነት ስለሆኑ እነዚህ ደግሞ ሰዎች ሁሉ ሊመርጧቸው የሚችሉ የሰዎች ሁሉ መብት ስለሆኑ ማሰቡ ጥሩ ነው የሚለውን አይተን ነበር። ሰውነት ከአንድ ጀምሮ የሰው ልጅ እንዲህ ራሱን እስከ ሂውማኒቲ ወይም ሁለሰብ ሁሉም ሰው ያለበት ማህበር እስኪፈጠር ድረስ የተያያዝን፣ ለብቻው የሚኖር ሰው የለም። ግን ደግሞ ማህበረሰብ ውስጥ ወለሰብ ውስጥ መጥፋት አንችልም። ደግሞ አንዱ ሰው ደግሞ አስፈላጊ ነው ወይም አንዷ ሰው። ይሄ በጣም ኢምፖርታንት የሆነ እይታ ነው። ባለፈው ሳምንት የባህሪ እድገት ብለን ያየነው ልባምነትን፣ እሴቶችን፣ ጠቃሚ ባህሪን እና በምክንያት የማሰብን ክህሎት አንደኛ መማር፣ ሁለተኛ ደግሞ መተግበር። ያልተማርነውን አንተገብርም፣ ስለተማርን ግን ተገበር ነው ማለት አይደለም። እነኚህ ሁለት ስቴፖች ኢምፖርታንት ናቸው። እስኪገቡን መማር አለብን። ከገቡን ግን የገባን ያህል በኑሮ ማሳየት፣ ሌሎችን ማስተማር ይጠበቅብናል። ይህ የባህሪ እድገት ነው። ባለፈው እንዳልነው አይምሯችን፣ ልባችን፣ እጃችን እና ህሊናችን ሲምቦሊካሊ በምልክትነት የባህሪ ማዕከላት ናቸው። ምክንያቱም አይምሮ የሀሳብ ማዕከል ነው፣ ልብ የስሜት ማዕከል ነው፣ እጅ ፈቅደን የምናደርግበት የድርጊት ማዕከል ነው ልንለውም እንችላለን፣ ህሊና ደግሞ የሞራል ማዕከል ነው። እነዚህን በመለወጥ ነው ባህሪያችንን፣ እነኚህ መቃኘት አለባቸው እንዳይጣረሱም፣ አንዱ ደግሞ ሌላውንም እንዳያደክም ማለት ነው። በሀሳብ ቶት ወይም እሳቤ እንፈጥራለን፣ በስሜት ስሜት እንፈጥራለን። አማርኛው ስሜት ኢሞሽን እና ፊሊንግ ማለት ነው። በፈቃድ ምርጫ አለ፣ በሞራል እሴት ወይም ቫሊዩ አለ። ከሀሳብ መረዳት፣ ከስሜት ልምምድ ኤክስፒሪየንስ፣ ከምርጫ ድርጊት፣ ከእሴት ግብረ ገብ ትክክለኛ ባህሪ ማለት ነው። እነዚህ አራት ነገሮች ባህሪያችን ላይ ትልቅ ተጽዕኖ አላቸው። ይህንን ማሰብ እንድንችል አንስተን ነበር። ባህሪ ከአንድ ቦታ የሚመጣ ነገር አይደለም። እነዚህ ነገሮች ሁሉ የባህሪያችን ቀራጭ እንደሆኑ ባለፈው አይተን ነበር። ስለዚህ ዛሬ ከባህሪ ወደ ባህል እንዘላለን። ለምንድን ነው? ባህሪ የዚህ የመልካምነት አንድ ጎን ነው። ባህል ደግሞ ሁላችንም አንድ ላይ ደግሞ የተሳፈርንበት የምንሄድበት ደግሞ ሌላው ጎን ነው። ስለዚህም ways of creating a civilized culture ወይም ደግሞ እንዴት ነው ስልጡን የሆነ ባህል የምንፈጥርበት መላው ምንድን ነው? ሁላችንም እንፈልገዋለን እና መንገዱ እንዴት ነው? የት ጋ ነው እሱ ባህል እየተፈጠረ የሚበላሸው የሚስተካከለው? ሲቪላይዝድ የሆነ ካልቸር በምንልበት ጊዜ ሁለት ነገሮችን ያነሳል። አንደኛ መሰልጠን፣ ስልጣኔ፣ ስልጡንነት ምንድን ነው የሚለውን ማወቅ አለብን። ምክንያቱም ባህል የሌለው የለም። ባህል በቃ ፕላትፎርም ነው። ሰዎች ከተሰበሰቡ ባህል ይፈጠራል። ግን ያ ባህል መጥፎ ሊሆን ይችላል፣ ባዶ ሊሆን ይችላል፣ ሙሉ ሊሆን ይችላል፣ ጥሩ ሊሆን ይችላል፣ አኗሪ ሊሆን ይችላል፣ ማስኖር ሊሆን ይችላል፣ ለተወሰኑ ሰዎች ጠቃሚ፣ ሌሎችን የሚጎዳ ሊሆን ይችላል። ስለዚህ ይሄ ባህል የምንለውን ነገር የጋራ ባህሪያችንን እንዴት አድርገን ነው ስልጡን በማድረግ ለሁላችንም የሚጠቅም የምናደርገው? በአንድ በኩል ያ አንድ ሰው ጠቃሚ ነው ብለናል። በሌላ በኩል ደግሞ ማንም ሰው ለብቻው ምንም መሆን አይችልም። የግድ ሁላችንም የተሳፈርንበት የጋራ መርከቡ በትልቁ ባህር ላይ ያለው የምንካፈለውን እንትን በባህሩን ዘልቀን ለመሄድ
መርከቡንም ይመለከተናል ማለት ነው። ስለዚህ ባህል በአጠቃላይ ማንኛውም በአንድነት የተሰበሰበ ማህበረሰብ በአንድ ዘመን ወይንም በአንድ ላይ የሚኖር ማህበረሰብ ወይም ነኝ የሚኖሩ ሰዎች የጋራ አስተሳሰብ ባህሪና ልማድ ያዳብራሉ በተለያየ ሁኔታ ስለ ብዙ ነገሮች እና ይሄ አስተሳሰባችን ከውስጥ ባህሪያችን የሚንጸባረቀው ነገርና ምን ደጋግመው ልማድ ነው እንግዲህ ባህል ሆኖ የሚታየውና አመጣጡ ያው ላቲን ነው እንደምታውቁት ብዙ እንግሊዘኛ ቃሎች ካልቸር የሚለው ካልቹራ ኤንድ ካልቲቬሽን በካልቲቬሽን የምትለው አቃል ጠቃሚ ቃል ነች። ምክንያቱም ባህል ዝም ብሎ ዱብ የሚል ነገር አይደለም። ያው ያለፈው ትውልድ እንደ እዳም እንደ አሴትም አርጎ ሰጥቶን ከዛ ደግሞ እኛ እሱ ላይ ጨምረን በመሃል የምንሰራው ወጥ ነው እና ካልቲቬት የሚለው ነገር ኢምፓወር ያደርጋል። ለምን ባህል ሄልፕለስ አይደለም፣ የካልቲቬሽን ውጤት ነው ወይም የላክ ኦፍ ካልቲቬሽን ሰርተን ወይም ደግሞ ስላልሰራን የሚፈጠር ነገር ነው። መጨረሻ ላይ ልማድ ከሆነ በኋላ ባህል በጣም ከባድ ነው ለመቀየር። ግን ከአስተሳሰብና ከባህሪ ደረጃ ካየነውና ሰባብረን መነጥለን መስራት ከፈለግን በትክክል ልናክመው ልናስተካክለው ልናሳምረው የምንችል ነገር ነው። ስለዚህ ባህል በውስጡ የኛ እጅ ስራ እንዳለበት ያሳያል። ምክንያቱም ወይ ካልቲቬት ካልቸር ካልቸር ራሱ ማለት ካልቲቬሽን ማለት ነው፣ የእጅ ስራችን ነው ማለት ነው። ስለዚህ ይሄንን ባህል እንዴት አድርገን ነው ከስልጣኔ ጋር የምናያይዘው ስንል እያንዳንዱ ባህል በስልጣኔ ደረጃ በመሰልጠን ብቹ በመሆን መልካም በመሆን የሚያስኖር በመሆን እኩል አይደለም። አንዳንድ ባህል በጣም ለተወሰኑ ሰዎች ነው የሚመቸው በተወሰኑ አይነት ሰዎች። አንዳንድ ባህል የተወሰነ ነገር ካለን ብቻ ነው የሚያስኖረን። ስለዚህ ስልጣኔ በምንልበት ጊዜ ግን ያንን ባህል ከፍ ወዳለና ለሁሉም ወደሚመች ደረጃ የማድረስም ነገር ነው። ስለዚህ ይሄ ባህል አንድ ላይ የምንፈጥረውን ነገር ኳሊፋይ የምናረግበት መንገድ ወይም ደግሞ የምናሳምርበት መንገድ ስልጣኔ ነው ልንል እንችላለን። የአንድ ማህበረሰብ በተለያዩ የኑሮና የአኗኗር መስኮች ወደ ላቀ ደረጃ ማድረስ የሚል ነው። አሁን ባህል ኑሯችንን የሚነካ ነገር ነው፣ አኗኗራችንን የሚነካ ነገር ነው። ስልጣኔ ምንድን ነው የሚያደርገው? ያንን ነገር ፋሲሊቴት ነው የሚያደርገው ወይም ማሳመር ነው። ስልጣኔ እየጠፋ ስልጣኔ እየወደቀ ወይም ስልጣኔ እየከሰመ በሚመጣበት ጊዜ ባህሉ በእኛ ላይ አጌንስት ይሰራል ወይም ደግሞ እኛኑ እንዳንኖር ያደርገናል ማለት ነው። በብዙ ረገድ በኋላ ስለምንመጣባቸው ሲቪላይዜሽን የሚለው ቃል ኦሪጂኔሽን በጣም የሚገርም ነው። ጌል ላቲን ነው። ሲቪሊስ የሚለው ሲቲዝን ማለት ነው፣ ሰው ነው፣ ዜጋ። ሲቪስ የሚለው ደግሞ ሲቪል የሚል ነው፣ ሞር ወደ አኗኗር ያዘነበለ ነው። ሲቪታስ የሚለው ደግሞ ሲቲ ወይም ከተማ መኖሪያ ወደሚለው ነው። ስለዚህ ስልጣኔ ማለት ነዋሪውን አኗኗሩንና መኖሪያውን ማሳመር ማለት ነው። አንዱን ማሳመር አይበቃም። አንዳንድ ከተማ ስትሄዱ ከመኖሪያው ጥሩ ነው፣ አኗኗሩ አስቸጋሪ ነው። ለምሳሌ ከተማ ካልን ከተሜነት ይጠይቃል ማለት ነው አይደል? ከተሜ ከተማ ከተመ መሆን አለበት። አሁን ለምሳሌ ገጠሬ ከተማ ከተማ አይሆንም። ለምን? ሰው ከተማ ለመኖር ከተሜ መሆን አለበት። ወይም ደግሞ ከተሜ ገጠር ከተማ አይባልም፣ ገጠር ለከተሜ አይሆንም። ይሄ ከተማ ከተመ ማለት ገብቶ ተጠቃሎ እዛ ውስጥ መኖር ጀመረ ተዋህዶ ማለት ነው። እና አሁን ብዙ ጊዜ ከተማ ተብሎ ከተሜነት ከሌለ ስልጣኔ የለም ማለት ነው። በጣም ብዙ ከተሜዎች ደግሞ ከተማ ያልሆነ ቦታ መኖር ከጀመሩ በኋላ ይለወጣሉ ወደ ምን አልከተሜ ይሆናሉ ማለት ነው። እንግዲህ ገጠሬን ባንለው የሆነ ነገር ከከተማ ውጭ የሆነ የሌን ነገር ውስጥ ይገባል። ስለዚህ ሪሊ ስልጣኔ ማለት ነዋሪውን አኗኗሩና መኖሪያውን ማጣጣምና አንድ ከፍ ያለ ደረጃ ላይ ማድረስ ነው። አሁን እኛ ሀገር ከአዲስ አበባ ብዞሩ በዚህ በሶስት ክራይቴሪያ ብታዩት በጣም ብዙ ስራ ይጠብቀናል። እንደገና ደግሞ ስልጣኔ አንድ ላይ መሰብሰብን የሚጠይቅ ነገር ስለሆነ መያያዝን የሚጠይቅ ነገር ስለሆነ ነሰሊ ጂኦግራፊካሊ ፊዚካሊ ባይሆንም በአካል ባይሆንም ግን ትስስር ስለሚጠይቅ ትስስሩ የተበላሸ ወይም የተበጣጠሰ ህዝብ ሊሰለጥን አይችልም።
ይሄ በሲቪላይዜሽኖች ታሪክ ሁሉ ሰዎች ለየብቻ ይሰለጥኑም አንድ ላይ ሆነው አኗኗር ፈጥረው መኖሪያ ፈጥረው ነው የሚሰለጥኑት። ይሄ necessarily physical structure ብቻ ሳይሆን really ከአካላዊ ውጪ የሆኑትን አስተሳሰብን የሚያስተሳስሩ ልቦናን የሚያስተሳስሩ ሌሎች እሴቶችን የሚያስተሳስሩ ነገሮች ያስፈልጋሉ ማለት ነው። ስልጣኔ እንደምታውቁት የህንድና የቻይና ቀደምት ስልጣኔዎች አሉ። አሁን በአርኪኦሎጂ በብዙ ዶክመንቶች ውስጥ ምናያቸው የግሪክ ስልጣኔ ምናልባት የምዕራብ ዌስተርን ሲቪላይዜሽን ፋውንዴሽን የሚባለው ብዙ ባህሪያት ያሉት የግብጽ የመሰፖታሚያና የሚድል ኢስት አካባቢ ያለው ሌላ ትልቅ ስልጣኔ አለ። የአክሱምና ሌሎች አፍሪካዊ ወደ ማሊ ብትሄዱ ወደ ዚምባብዌ ብትሄዱ ብዙ ስልጣኔዎች አሉ በአፍሪካ ውስጥም አሁን ብዙ የሌሉ እና ደቡብ አሜሪካ ውስጥም ብዙ የላቲን አሜሪካ ሲቪላይዜሽንስ አሉ። እና ምንድነው እሱ እነዚህ ነገሮች ማንሳት ያስፈልገው ሲቪላይዜሽን ፎርኤቨር አይኖርም። ፒክ ላይ ደርሳል እንደገና ደግሞ ገደል ውስጥ ሊገባ ይችላል፣ ሊታመም ይችላል፣ ሊሞት ይችላል። እነዚህ ስልጣኔዎች ሁሉ ብዙዎቹ ዛሬ ታሪክ ናቸው። አንዳንዶቹ አት ዋን ፖይንት በጣም ከፍተኛ የሆነ የስልጣኔ ደረጃ የደረሱ ባህሎች ዛሬ ደግሞ ሌላ ቦታ ነው ያሉት። ስለዚህ ስልጣኔን ሰዎች ይፈጥሩታል። ሰዎች ሲበላሹ ስልጣኔም አብሮ እነሱን ተከትሎ ይበላሻል። ስለዚህ አሁን በአንድ በኩል ተስፋ ሰጪ ነው። አሁን እንደሆንም ብንሆንን ልንፈጥረው እንችላለን ማለት ነው የትጋ እንደጎደለን ካወቅን። ስለዚህ ስለ ስልጣኔ ስናስብ የሆኑ የህብረተሰብ ክፍሎች ወይም ደግሞ የሆኑ ቀለሞች ለስልጣኔ ተፈጠሩ። ደግሞ የቀረ ነው ብዙ ጓደኞች አሉኝ አንዳንዴ እኔንም ጨምሮ አንዳንዴ እኛ ጥቁሮች ለመሰልጠን ምንችል አይመስለንም ማለት ይመስላችኋል? ይመስላችኋል እንዴ? ዝም አላችሁ? ስለዚህ ባህል በአንድነት የሚኖር ማህበረሰብ ለአጠቃቃይ አኗኗር እና አስተሳሰብ ነው። እንግዲህ ምንድነው እሱ ባህል? አንደኛ በአንድነት የሚኖር ማህበረሰብ የሚጠይቅ በውስጡ ደግሞ አጠቃላይ አኗኗር እና አስተሳሰብ ሁሉንም የሚመለከትና የሚገዛ ያለው ነው። ስልጣኔ ግን ሁኔታ አይደለም፣ ደረጃ ነው። ልቀት አለው። አንድ ካልቸር ሜጀር ይሆናል። ስልጣኔ በምንልበት ጊዜ አሁን ባህል አይኖረን ማለት አንችልም። we will have culture anyways የማከበር ባህል ባይኖረን የመናናቅ ባህል ሊኖረን ይችላል። የሥራ ባህል ባይኖረን የስንፍና ባህል ወይም ደግሞ any form of culture ሊኖረን ይችላል። ወደ ስልጣኔ ግን ሲኖር ስልጣኔ ድንገት የሚኖረን ወይንም ደግሞ የሆነ ኢንታይትልድ ሆነን ስልጡን መሆን መብታችን ነው የምንለው ነገር አይደለም፣ የሥራ ውጤት ነው። ስለዚህ ባህልን የምንለውጥበት መንገድ ስልጣኔ ነው። በአንድ በኩል አንድ አባባል በጣም የወደድኩት ስልጣኔ ማለት ከሰው ጋር መኖር ከሆነ ባህል አብረን የምንፈጥረው ሆነ ከማይመስሉት ሰዎች ጋር በሰላም አብሮ መኖር ነው ልንለው እንችላለን ይላል። ሁልጊዜ ስልጣኔ ሲጠፋ ሰዎች ከማይመስሏቸው ሰዎች ጋር መኖር ያቅታቸዋል፣ ቀጥሎ ከሚመስላቸው ሰዎች ጋር መኖር ያቅታቸዋል፣ ከዛ ከራሳቸው ጋር መኖር ያቅታቸዋል። ግን የስልጣኔ ፒኩ ሰዎች ከተለያዩ አይነት ሰዎች ጋር በመግባባትና በመከባበር መኖር መቻል ነው። ይሄ በሌለበት ቦታ ስልጣኔ አለ ልንል አንችልም። ቴክኖሎጂ ብቻውን ስልጣኔ ሊሆን ስለማይችል ባህል ስለዚህ ሲምፕሊ የማህበረሰብ ማንነት መገለጫ ነው፣ ካራክተሪስቲክ ነው፣ ለአንድ ማህበረሰብ መገለጫ ነው። ሁሉም ማህበረሰብ ባህል አለው። ስልጣኔ ግን ምን ያደርገዋል? ያንን ማህበረሰብ አንደኛ ራሱ፣ ሁለተኛ ችግሩን በልጦ በጎ የማድረግ ብቃት ይሰጠዋል። አሁን በስልጣኔ ውስጥ ያለ ማህበረሰብ መጀመሪያ የሚያሸንፈው ራሱ ነው፣ ቀጥሎ ችግሩን ያሸንፋል። ከዛ የሚፈጠረው ማህበረሰብ ለሌላው የመትረፍ በጎ የማድረግ ቀኑን ሙሉ በመጎዳዳት ሳይሆን በመጠቃቀም አብሮ በማሸነፍ የሚኖር ማህበረሰብ መፍጠር ማለት ነው። እንደውም ከሁሉ ደካማ የሆነ ሰው ደካማነቱን የሚረሳበት ማህበረሰብ እንደማለት ነው። ከሁሉ ጠንካራ የሆነው ማህበረሰብ ጥንካሬውን ኤክስፕሎይት የማያደርግበት እንደማለት ነው። ስለዚህ ስልጣኔ በባህል ውስጥ የሚፈጠር ነው፣ እንደገና ሊያድግ የሚችል ነው፣ ኢቨንቹዋሊ መክሰምም የሚችል ነው። ቅድም ያየናቸው ስልጣኔዎች ሁሉ የጀመሩበት ጊዜ ነበር፣ አድገው ፒክ የደረሱበት ሰዓት ነበር፣ ከዛ በኋላ ደግሞ ሞተዋል። አሁን የእኛንም ስልጣኔ ስናየው በተለያየ ዳይሜንሽን በሀገራችንም ወይም በማህበረሰባችን ውስጥ ሁሌ እንደዚህ አልነበርንም፣ እንደዚህም ደግሞ መቀጠል አንችልም። ባህል ግን ሁሌ ይቀጥላል። ስለዚህ በስልጣኔ የተቃኘ ባህል ብቻ ነው ስልጡን የሚባለው።
ከዚያ አሁን ይሄ ስልጣኔ የሚባለው ነገር ምንድነው? ምን ያካትታል? የት ጋር ነው ያለው? እንዴት አድርገን እንየው የሚለው ጥያቄ ውስጣችሁ ያለ ይመስለኛል። ዝም ብዬ ሳያችሁ ለዚህም የባህል መገለጫ የሆኑ የስልጣኔ ማማዎች የሚባሉ ወይም ደግሞ ፒለርስ ኦፍ ሲቪላይዜሽን የሚባሉ የተወሰኑ ነጥቦች አሉ። ስልጣኔን ተሸክመው የሚይዙ በስልጣኔ ውስጥ የግድ መነካት፣ መስተካከል፣ ማደግ፣ መለወጥ ያለባቸው የማህበረሰብ የማይታዩ የሚታዩ ስትራክቸሮች አሉ። ለምሳሌ መንግስት፣ አገዛዝና ስርዓት። አሁን ብዙ ሰው ከፖለቲካ ይሸሻል። ስልጡን ማህበረሰብ ከፈጠርን ሁላችንም እንዲህ በወሬ ፖለቲከኛ ሳይሆን በያገባኛልነት ከታች ጀምሮ መንግስት የሚባለውን ነገር አገዛዝና ስርዓት የሚባለውን በመንግስት ውስጥ ያሉትን ስትራክቸሮች፣ መዋቅሮች እና ተቋሞች እና አሰራሮች ሁሉ መለወጥ አለብን። ሁላችንም ፖለቲከኛ መሆን ላይኖርብን ይችላል፣ ግን አያገባኝም ልንል አንችልም። ስልጡን ማህበረሰብ በሚኖረው የመንግስት አሰራር ገቨርኒንግ ሲስተም፣ ያገዛዙ ሁኔታ እና አጠቃላይ ስርዓቱ ላይ ለውጥ ሲኖር ነው። ቅድም እንዳልነው ስልጣኔ ማለት ያለን ከሌሎች ጋር የሚኖረን ግንኙነት በማህበረሰብ ውስጥ ያሉ ሁሉ ሰዎችን ብቻ ሳይሆን ፍጥረት ዓለምን ጨምሮ ያለው መልካምነት የሚንጸባረቅበት ነገር ከሆነ ከመንግስት በላይ ማን አለ? የሀገርን ገንዘብ የሚቆጣጠር፣ የሀገርን ህግ የሚቆጣጠር፣ የሀገርን ጦር የሚቆጣጠር፣ የውጭ ግንኙነትን የሚቆጣጠር፣ ዩ ኔም ኢት፣ የሀገርን ጤና፣ ትምህርት። ስለዚህ ሪሊ እንደ ማህበረሰብ ከመንግስት ጋር ያለን ግንኙነት ላይ ወይም ደግሞ መንግስት የማህበረሰብ ተጠያቂነትና ተጠሪነቱ በማህበረሰብ የሚሰራና የሚስተካከል እንዲሆን ለአስተሳሰባችን መለወጥ አለበት። ምክንያቱም ለረጅም ጊዜ መንግስትና ኤሌክትሪክን እንደ እሳት የምንፈራው ስለሆነ አሁን የሆነ ክሪቲካል ማስ መፈጠር አለበት በመንግስት ጉዳይ ላይ። አሁን ለምሳሌ ሲቪል ሰርቪሱን ብታዩት እኛ ሀገር አንዱ ላለመሰልጠን ምክንያት የሆነው የትምህርት ቤቶችን፣ የጤና ተቋማትን ሁሉንም ስናይ ስልጣኔ የሚያመጣ ነገር ነው ወይ? እዛ ውስጥ የምንመድባቸው ሰዎች፣ የምንመድበው እቃ፣ አሰራር፣ ሁሉ ነገር። ስለዚህ ትውልዱን እየቀረጸ ያሉ ብዙ ተቋማት በዚህ ውስጥ ስላሉ እና ያለ መንግስት ስልጣኔ አይኖርም። መንግስት ቢጠፋ ስልጣኔ አይኖርም። እያንዳንዱ ሲቪላይዜሽን ወደኋላ ሄዳችሁ ብታዩት ጠንካራና አንዳንድ ጊዜም ብዙ ጊዜም ጥሩ መንግስት ሲበላሽ ስልጣኔ አብሮ ይበላሻል። መንግስት ሳይስተካከል ግን ስልጣኔ ሊመጣ አይችልም። ከዚህ አሁን ለስልጣኔ አንዱ የምንከፍለው ዋጋ ጥሩ መንግስት እንዲኖረን ሁላችንም ከሩቅ ከመንቀፍ አልፈን ዊር ፓርት ኦፍ ኢት ማለት ያስፈልጋል። ሌላው ምንድን ነው እሱ? ይሄ ሶሻል ኦርደር ክላስ እና ስትራክቸር ይኖራል። እዚህ ጋር የምታዩት በግብፅ ዘመን የነበሩ ከታች ጀምሮ ከባሪያዎቹ ጀምሮ እስከ እጅ ጥበብ ባለሙያዎች፣ ከዛ በኋላ ሌሎች ጸሐፊዎችን፣ ቀሳውስትና መንግስት ሰራተኞች፣ መጨረሻ ላይ ንጉስ ተብሎ ይሄ ስትራክቸር በሲቪላይዜሽን ውስጥ አይቀርም። አሁን እንግዲህ ሁለት አይነት ነገር አለ። አንደኛው ማያስኖር ስትራክቸር፣ አብዛኛውን ሰው ጨቁኖ ወይም ደግሞ ብዙውን የህዝብ ክፍል ቦታ ሳይሰጥ ያለ የማህበረሰብ ስትራክቸር ከስልጣኔ ያርቃል ሰዎችን። በሌላ በኩል ደግሞ በጣም አናርኪክ የሆነ ስርዓት የሌለው ሰዎች በሜሪት ወይም ደግሞ በስራቸው የማይከበሩበት እና በመሰላሉ ላይ የማይወጡበት ሰዎች በጣም ራንደምሊ እና ወይ በጉልበት ወይ ስርዓት በሌለው መንገድ ይሄ ስትራክቸር ከተሰራም ስልጣኔ አይፈጠርም። አሁን ስልጣኔ ለእኔ የሚመስለኝ ምንድን ነው፣ ከዚህ አንጻር እኩልነት ያለበት እኩያነት ግን የሌለበት ስርዓት ማለት ነው ይሆናል። አሁን ትልቁ ችግር እኩልነትን በእኩያነት ነው እያየ ነው ያለ ነው። አሁን ለምሳሌ በአእምሮ ሕክምና የኔ እኩያ ልትሆኑ አትችሉ አለ። ሌላ ደግሞ በዚህ ሙያ ሰልጥኖ ከኔ የበለጠ ሰው ከመጣ ደግሞ እኔ ዝቅ ማለት አለብኝ። ይሄ ለምሳሌ ደግሞ እኔ መሐንዲሶች ጋር ሄጄ ደግሞ እኩያ ልሆን አልችልም። ይሄ በሶሳይቲ ውስጥ ስትራክቸር ከቤተሰብ ውስጥ ጀምሮ፣ በትምህርት ቤት ውስጥ ጀምሮ፣ በመንግስት ስርዓት ውስጥ፣ በተለያየ ውስጥ ይሄ ስርዓት መፈጠር አለበት። ሲቪላይዜሽን እኩልነትን ሳያጠፋ ግን ሰዎች በስራቸውና በእውቀታቸውና ሰርተው ባገኙት ነገር ከፍ እያሉ የሚሄዱበት መሰላል ያለበት ስርዓት ነው። አሁን አንዳንድ ጊዜ ሳየው ይህን ስርዓት ያጠፋኑ ይመስለኛል። ወይ አንዳንድ ጊዜ አንዳንድ ሰዎች እንደሚሉት ህዝብ ከመረጠኝ እኮ የምችላለው የሚለው ነገር በስሱ ብዙ ሰው ውስጥ የገባ ይመስለኛል። ለምሳሌ በትምህርት ደረጃ ከዲፕሎማ ጀምሮ ዲግሪ፣ ማስተርስ፣ ፒኤችዲ እየተባለ የሚካሄደው ስርዓት የተፈጠረበት ምክንያት ሁሉም የተማረ ሰው በአንድ ነገር ላይ እኩል
ስልጣንና አቅም የለው ፒኤችዲ ብለን ዶክተር ኦፍ ፊሎሶፊ ስንል በዚህ ኢሹ ላይ መፈላሰፍ ይችላል ይሄ ሰው ወይም ሴት እንደማለት ነው ግን ወደታች ስንሆን ማስተርስ ሌቭል ያለ ሰው ይሄን ጉዳይ ማስተርስ አርጓል ግን ማስተር በማስተርስ ሌቭል ማስተር እንዳደረገ ሰው ሊሰራ ይችላል እነዚህ ነገሮች ስርዓት አላችሁ ስለዚህ ይሄ ስርዓት መደብ ክላስ ሚላውን በተለይኛ ብዙ በሶሻሊስት ስርዓት ውስጥ ስለኖርን መደብ የሚለው ነገር ለበጣም ነው የሚያስጠላን ውስጣችን አለርጂክ ነው የሚሆነው ሰዎች ሁሉ እኩል ሲሆኑ እኩል መከርከም ያለባቸው ይመስላል እኩልነት ግን ሪሊ ሰዎችን የምናከብርበትና ራሳችንን የምናከብርበት ለሰዎች እኩል እድል የሚሰጥበት ነገር ነው እንጂ ሁሉም ሰው በሁሉም ነገር እኩል ይሆናል የሚል ነው ይያላስብም ስለዚህ እኩያነት ድህነት ነው የሚፈጥረው ምክንያቱም ሰዎችን ሞቲቬት የሚያደርግ ነገር የለውም እኩልነት ግን ለሰዎች ሁሉ እድል ስለሚሰጥ ብዙ ሰዎች በተሰጣቸው እድል ያድጉ የሚችሉበት መሰላል ነው ሌላው የዚህ የኪነ ጥበብና ኪነ ህንፃ ወይም ደግሞ በአጠቃላይ የጥበብ ጉዳይ ሲቪላይዜሽን ላይ ይሄንን ደሞ ይችላልን ላንችልም ምክንያቱም ሁልጊዜ ሲቪላይዜሽን በሚኖርበት በሚነሳበት ጊዜ ያንዳንዱ ሲቪላይዜሽን አሁን ያለፉትን ስናያቸው በጥበብና በሰሩት የጥበብ ስራዎች ነው የሚታወቁት ምክንያቱም የሰው ልጅ ወደ ስልጣኔ በሚመጣበት ጊዜ በውስጡ ያሉትን የሰዎችን መንፈስና ነፍስ የሚያድሱና የሚገነቡ ነገሮች ከውስጣቸው ይወጣል ከስነ ጥበብና ከኪነ ጥበብና ከኪነ ህንፃ እነዚህ ነገሮች ውጪ አሁን ኪነ ህንፃ በመነለበት ጊዜ የምንኖርባቸው ቤቶች በአጠቃላይ የምንሰራባቸው ቦታዎች አብዛኛውን ህይወታችንን የምናሳልፍበት ነገር ምን አይነት ነው የሚለውን ይወስነ ስለዚህ አኗኗራችን ላይ በቀጥታ ኢምፕሊኬሽን አለው እዛ ውስጥ ውበት አለ እንደገና ደግሞ በኪነ ጥበብ ውስጥ የሚገለጹ ሰውን ወደ ላቀ ደረጃ የሚያደርሱ ስለ ሰው የለን አመለካከት የሚቀይሩ የኪነ ጥበብ ስራዎች አሉ እዚ ላይ እንደምታዩት በጣም የቆዩ ናቸው አንዳንዶቹ ሺህ አመታት የቆዩ ነው የግብጽ ፒራሚድ የሰውን ትልቅነት የሚያሳይ ወይም ደግሞ ለትልቅነት ሰው የሰራቸው እንደዛ ደግሞ አደል ላይ በጣም በቆየ ዘመን ሰዎች ራሳቸውን የገለጹበት ነው ስለዚህ ይሄ የጥበብና በአጠቃላይ የኪነ ጥበብ ስራዎች ስልጣኔ ላይ ያስፈልጋሉና አሁን ማየት ያለብን ኪነ ጥበብና ኪነ ህንፃ የት ነው ያለው ብለን እሱን እንደገና በመፈተሽ ስልጣኔን ማነሳሳት ስንፈልግ አንዱ ሰፊ ኤሪያ ያለው እዛ ላይ ነው ይሄ አሁን በቅርብ ሶሪያ ውስጥ ከጠፋ ከተጎዱ ቦታዎች አንዱ ነው አሌፖ የሚባል ቦታ ነው ትልቅ አንፊ ቲያትር ነው እንደምታውቁ ይሄ እንግዲህ ከሺህ አመታት በፊት ሰዎች ተሰብስበው ጥበብን የሚካፈሉበት ሐሳብን የሚጋሩበት የጋራ ኤሪያ ነው እንግዲህ የኪነ ህንፃና የኪነ ጥበብን ግንኙነትም እንድናየው ነው በፈጠርነው ስፔስ ውስጥ ነው አሁን እኛ ለምሳሌ ለዚህ ፐብሊክ ሌክቸር ቦታ ለማግኘት በጣም አስቸጋሪ ነው እንዲሁም እንደ አዲስ አበባ ስታስቡት በጣም አሳፋሪ ከተማ ውስጥ ነው የምንኖረው 5000 ሰው መሰብሰብ አትችሉ there is no place አዲስ አበባ ውስጥ ሚሊኒየም ሆል የሚባለውን አትቁጠሩት ለምንድን ነው በቃ ብዙ ስብሰባዎችና ኤግዚቢሽኖች ስለሚደረጉ ኤኒ ታይም ሄዳችሁ ማረጋት አትችሉም በዛ ላይ ከአንድ ሚሊዮን ብር በላይ መክፈል አለባችሁ ለአንድ ቀን ከዛ ውጭ የት ሄዳላችሁ ስቴዲየም አይሆንም ስለዚህ እኛ አሁን አንድም ተሰብስበን ጥበብንም ሐሳብንም ስሜትንም ምንም መካፈል አንችልም እንግዲህ አስቡ ይሄ ሁሉ ሚሊዮን የሚኖርበት ከተማ ውስጥ 5000 ሰው መሰብሰብ የሚችል ቦታ የለም እንደ ማህበረሰብ ግን አሌፖ ላይ ስታዩ እነዚህ አይነት ነገሮች በድሮ ጊዜ የነበሩት በሮም ውስጥ የነበሩትን ኮሎሲየምስ እና የተለያዩ አምፊቲያትሮች እና ስልጣኔ ሰዎችን ሰብስቦ ጥበብንና ሐሳብን ማካፊያ ስፔስ ይፈጥራል ግን ኪነ ህንፃ ከሌለ ኪነ ጥበብ አይኖርም ማለት ኪነ ጥበብ ደግሞ ከሌለ ኪነ ህንፃን የሚያነሳሳው ነገር የለም ሌላው ቀደም እንዳልኳችሁ ይሄ እንደገና እንዴት ጦርነት ሲቪላይዜሽን እንዲያጠፋ እንድናስብም ስለመፈልግ ነው ይሄ ሶሪያ ነው ከብዙ ሺህ አመታት በፊት የተቀረበ የሶሪያ ከተማ ነው እንዴት እንደሚያምር ተመልከቱት እዚህ ውስጥ ውበት አለ እንደገና ደግሞ የአብሮ ሼር የሚደረግበት ስፔስ አለ ስለዚህ ብዙ ጊዜ ስልጣኔ ስንል ከተሜነት ነው ከተማን አቮይድ አድርጎ ስልጣኔ የለም ማህበረሰብ ከተማ ጠል ከሆነ ስልጣኔ ሊጠላ ነው የሚችለው ገጠር ሆኖ ስልጣኔ ሊኖር አይችልም we have እንግዲህ ምንሰበሰብበት መንገድ ዘርዘር ብለን ልንሰበሰብ እንችላለን የቴክኖሎጂ ዘመን ስለሆነ በአጠቃላይ ግን ማህበረሰብ አንድ ላይ የሚሰበሰብበት ጥሩ ከተማ ያስፈልጋል ከአዲስ አበባ ወጥቶ መኖር የሚፈልግ እዚህ ውስጥ እስኪጁን ያሳየን አዲስ አበባ ወጥቼ ለመኖር ፈልጋለሁ የለም ጥቂት ሰው አለ ከአዲስ አበባ በሚቀጥለው አመት ወጥቼ እኖራለሁ የሚል
ያስቀን ለምን የሚያስቀን አይኖርም ለምን ስለዚህ ወይ አዲስ አበባ ከፈነዳች በኋላ እንደርችት አገሪቱ ላይ እንበታተናል ይሄ በጣም ክሪቲካል ጥያቄ ነው እንደ ሀገር ለመሰልጠን ከአዲስ አበባ ሌላ ረጋ ብለን ክሪኤቲቭ ሆነን ልንኖርበት የምንችል ከተማ መፈጠር አለበት ሪሊ ከአዲስ አበባ ቀጥሎ ያሉትን 12 እስከ 15 የሚሆኑ ከተሞችን ብዛታቸውን በተደምሩት የአዲስ አበባን ያህል ሰው የላቸው ሁሉም ተደምረው ደህና የልጅ ወተት እንኳን ከአዲስ አበባ ውጭ አይገኝም ትምህርት ቤት የለም ህፃናት መዋል ማለት እንዴት አድርገን ነው የምንሰለጥነው ስንል ከተማ የሚለውን ነገር ስናስበው it's a very critical question መሰልጠን ካለብን ገጠር ላይ ልንሰለጥን አንችልም ብዙ ነገሮች ሊዳረሱም ልንካፈላቸውም እርስ በርስ ልንሞራረድም እንችላለን ከስለዚህ ቢያንስ በሚቀጥለው 5 እስከ 10 አመት አትሊስት ደህና 10 ከተማ መኖር እዚህ ሀገር መቻል አለበት እዲያም ፐርሰናሊ ከአዲስ አበባ ውጪ መኖር ነው የምፈልገው ግን አልችልም ስላቸው አይቻልም ማለት አይደለም ግን አይቻልም ማለት ነው ፈገግ ደግሞ ጭንቅ ደግሞ ሳቅ ደግሞ ሳቅል ደግሞ ደመጮ ደግሞ ደመዝለል ደግሞ ደመብረቅ ደግሞ ደመዝናና አሁን ሁሉም ይህን ሁሉ መጋራት ይችላል DSTV ከመቼውም በላይ የናንተ ሆኗል በ1200 ብር ዲኮደር ካንዶር ነጻ ኮምፓክት ፓኬጅ ጋር Premier League, La Liga and Serie A እንዲሁም የተለያዩ የመዝናኛ ፕሮግራሞችና በርካታ የልጆች ቻናሎች አሁን DSTV እንዲኖረው በቂ ምክንያት አለዎት ሳይዝናና ማንንም እንዳይቀር DSTV ሌላ ሪሊ ትልቁ ነገር በስልጣኔ ውስጥ እንደ ፒላር የሚታየው ቋንቋ ነው በተለይ ጽሑፍ የጽሑፍ ቋንቋ የሌለው ያልሰለጠነ ማህበረሰብ በስልጣኔ ሲቪላይዝድ የሆነ ማህበረሰብ የለም ወደኋላ ሄዱና ኦልሞስት ሁሉም መኖራቸውን እንኳን እኛ ልናቀው አንችልም የሰለጠኑ ቢመስሉ ስለዚህ ይሄ እዚህ ጋር የምታዩት ኢዛና ድል አድርጎ ሲመጣ የድል ታሪኩ የተጻፈበት አክሱም ውስጥ የሚገኝ ጽሑፍ ነው ብዙ ጊዜ በፊት ነው ታሪክ የጽሑፍ ዲፔንደንት ነው ያልተጻፈ ነገር ታሪክ ሊሆን አይችልም አፈ ታሪክ ምን ይላል ታሪክ እንደሚያበላሽ ሁላችንም እናቃለን ትምህርት ያለ ቋንቋ ያለ ጽሑፍ አይሆንም እና ብዙ ማህበረሰቦች መሰልጠን ሲጀምሩ ቋንቋ ነው የሚያድገው ምክንያቱም ሐሳብ የቋንቋ ስረኛ ነው ቋንቋ ከሌለ እንዴት አድርገን ሐሳብን ልንገልጸው እንችላለን ካልተጻፈ ደግሞ እንዴት ሼር ልናረጋው እንችላለን አሁን ብዙ ቋንቋዎች የተጻፉ ግን ወደኛ ቋንቋ ባለመመለሳቸው ብቻ ማናቃቸው ያመለጡን ብዙ ነገሮች አሉ ካለፈው ትውልድ የመጡ እኛ በማይገባን ቋንቋ የተጻፉ ብዙ ነገሮች አሉ ግን እኛ ጋር ይደርሱ እዚ የቋንቋ እድገት በጣም ይታያል ስልጣኔ በሚኖርበት ጊዜ ይሄ ቋንቋ ደግሞ በጽሑፍም በንግግርም ቀደም ያልናቸው ኪነ ጥበብንም ጨምሮ ብዙ ነገሮች የቋንቋ ዲፔንደንት ናቸው ስለዚህ አሁን እኛ በቋንቋ ላይ ብዙ ትግል አለብን እንዴት አርገን ነው እንዳገር ምንግባባው ከሚለው ጀምሮ ቋንቋን በራሱ ከሰው ነጥለን ማየት ስላልቻልን እንዴት አድርገን ነው እንደ ሶሳይቲ የቋንቋ ኢሹአችንን ሪዞልቭ ማድረግ አለብን የቋንቋ ጉዳይ ሳይፈታ አንዱ ማማ ስለማይኖር ስልጣኔን መፍጠር ከባድ ነው እዚህ ጋር የምታዩት ታይላንድ ውስጥ ያለ የቤተ እምነት ነው በጣም የሚያምር ነው ብዙ ሺህ ዓመት ያስቆጠረ ነው ያንዳንዱ ሲቪላይዜሽን ላይ ስናይ የተደራጀ ሃይማኖት እምነት የግብረ ገብ ማዕከላት አሉ ሰዎች ሞራሊ ሳይገነቡ የሞራል ጉዳይ ሳይሰራ ስልጣኔ የለም እንግዲህ አንዱ ደግሞ ይሄ ነው ነገር ግን የስም ሳይሆን ብዙ ጊዜ ስልጣኔዎች ፒክ ላይ በሚደርሱበት ጊዜ ሰዎች እምነታቸውን ሃይማኖታቸውን ወይም ደግሞ ሞራል ያላቸውን ከፍተኛነት ሲሪየስሊ ነው የሚወስዱት በዚህ ጉዳይ ላይ ያሉ ሰዎችም ወይም ደግሞ ሐላፊዎችም ወይም የበላይ ሰዎችም ለስም ብቻ ሳይሆን በስልጣኔ ውስጥ ተሳታፊ ናቸው ልክ ሌላው ህንፃ እንደሚሰራ የሰዎችን ሞራል መገንባት ለስልጣኔ ትልቅ ቦታ አለው
ምንም እንኳን ይሄ ስዕል የዛሬ ብዙ ሺህ ዓመት በግብጽ የነበረ ቢሆንም በእኛ ሀገር ግን በስዕል ሳይሆን በላይቭ ስካውን እየተከናወነ ያለ የእርሻ ጎዳና ነው። ይሄ በጣም ጠቃሚነቱ ለምንድን ነው? ከቴክኖሎጂ ፐርስፔክቲቭ ብቻ ሳይሆን የምግብ መትረፍረፍና በቂ ምግብ ሳይኖር ስልጣኔ አይኖርም፣ ሰዎች አይሰበሰቡም። አንዱ ከተማ እንዳይኖር ያደረገን በቂ ምግብ ስለሌለ ነው። አሁን ለከተማውም ሰው አይበቃም ምግቡ። በተለምዶ ሆድ ሲሞላ ጭንቅላት ባዶ ይሆናል ይባላል፣ ግን ትክክለኛው ነገር ሆድ ባዶ ሲሆን ጭንቅላትም ባዶ ነው የሚሆነው። ሁለቱም ይሰራል ማለት ነው። እጅግም ጥጋብ ያው ታውቃላችሁ፣ ብዙ ደማችን ወደዛ ስለሚሄድ እዚህ ደም አይደርሰውም ነው። ግን ደሙ ብቻውንም እዚህ ቢሄድ ምግብ ሳይኖረው ምን ጥቅም አለው ነው። ስለዚህ አሁን ህፃናት በሚራቡበት፣ ብዙ ሰዎች በቂ ምግብ በማያገኙበት ቦታ ስለ ስልጣኔ ሊወራ አይችልም። ስለዚህ ይሄ በበሬ ማረሳችንን ሲሪየስሊ ፌስ ማድረግ አለብን። 100 ሚሊዮን ሰው 2 ሚሊዮን ሰው በበሬ አብልተን ሊሆን ይችላል ጠግበን ተርፎን ምናምን፣ ግን አሁን በበሬ ማረስ ባዘር የማያደርገው ማህበረሰብ ሊሰለጥን አይችልም። በፈረስ ይሁን ወይ ነው ያላችሁት? እየቀለድኩ ሲሪየስሊ። ስለዚህ ምንድነው ስልጣኔ ማለት? ቴክኖሎጂ ካለ አድቫንስመንት ነው። እያንዳንዱ ስልጣኔ በፊት ከነበረው ስልጣኔ በቴክኖሎጂ የተሻለ አድቫንስመንት ላይ ነው የሚሆነው። ቴክኖሎጂ ብቻውን ስልጣኔ አይሆንም። በተለይ ግን ምግብ ነክ የሆኑ ነገሮች፣ የሰው ልጆች ቤዚክ ኒድ የሆኑትን ነገሮች ማሟላት የስልጣኔ ትልቁ ዲዛይር ነው። የማህበረሰቡን ፍላጎት ያላሟላ ስልጣኔ ስልጣኔ ሊሆን አይችልም፣ ሁል ጊዜ የቆረቆዘ ስለሚሆን ማለት ነው። ይሄ እንደዚህ ካልኩኝ ሰውና ስልጣኔን እንዴት ነው የምናየው? አንዳንድ ፕራክቲካል ነጥቦችን ላንሳ። ነፃነት፣ እዚህ ጋር እንደምታዩት ወፎቹ ይበራሉ ከወጥመድ አምልጠው። ስልጣኔ አንደኛ በስርዓት ነው የሚፈጠረው። ትልቅ ዲሲፕሊን ይፈልጋል ስልጣኔ። ግን ከተፈጠረ በኋላ ስርዓቱ ወደ ነፃነት መለወጥ አለበት። ሰዎች ስርዓትን ሃንድል ማድረግ ከቻሉ፣ በስርዓት መኖር ከቻሉ በነፃነት ወደ መኖር ማደግ አለባቸው። ስልጣኔ የሚያድገው በነፃነት ነው፣ የሚፈጠረው ግን በስርዓት ነው። ስርዓት ያልተማረ ሰው ነፃነትን ማኔጅ ማድረግ ስለማይችል፣ ስለዚህ ስልጣኔ በስርዓት ከተፈጠረ በኋላ በነፃነት ያድግና በመረንነት ደግሞ ይወድቃል። ስለዚህ ምን ማለት ነው? እሱ ከነፃነት በስተጀርባ ስርዓት ሁሌ መኖር አለበት ማለት ነው። መረንነት፣ ነፃነት ወደ መረንነት ሲሄድ ብዙ ስልጣኔዎች የወደቁት ነፃነት ወደ መረንነት ስለለወጣቸው ነው። ሁለተኛው ሀሳብ ከብልጽግና አንጻር ነው። ብልጽግና ለስልጣኔ መፈጠርም መኖርም መጥፋትም ሚናው ከፍተኛ ነው። ሰዎች ያለ ብልጽግና የሚፈጠር ስልጣኔ፣ ድህነትና ስልጣኔ ኦፖዚት ናቸው፣ አብሮ አይሄዱም። መጀመሪያ ሰዎች ቤዚክ በሆነ ሌቭል የአስተሳሰብ የሞራልና የቁስል ብልጽግና ውስጥ መግባት አለባቸው ስልጣኔ እንዲኖር። ከዛ ግን ያ ስልጣኔ እንዲኖርም ብልጽግናው መኖር አለበት። ግን ብልጽግናው መገልገያ ከመሆን አልፎ ጌታ ወይም ደግሞ እመቤት በእኛ ላይ የበላይ መሆን ሲጀምር ግን ያው ብልጽግና ምን ያደርገናል? ወደ መረን ስለሚያወጣን ስልጣኔውን ያበላሸዋል። ስለዚህ ብዙ ስልጣኔዎች የጠፉት በብልጽግና ፒክ ላይ በደረሱበት ጊዜ ነው። ብልጽግናውን ማኔጅ ማድረግ ስለሚያቅታቸው ስፖይልድ የሆነ ጀነሬሽን ይፈጠራል። ሌላው በጣም ደስ የሚል አባባል ነው ይሄ፣ ስልጣኔና እኩልነት ሊነጣጠሉ አይችሉም። ባቻ ካን የሚባል ሰው ምን አለ? የአንድ ማህበረሰብ ስልጣኔ እውነተኛ መለኪያ ለሴት ልጅ ባለው ቦታና ከበሬታ ነው ይላል። ምክንያቱም በአብዛኛው ሶሳይቲ ይህንን ፈተና ተፈትኖ ስለማያልፍ የእኛንም ማህበረሰብ ጨምሮ፣ ስልጡን ማህበረሰብ በዚህ ይፈተናል። ይህን ተፈትኖ በዚህ አይበቃም፣ ደግሞ ሌላ ፈተና። ግን ይህን የወደቀ ስልጣኔ ወድቋል ማለት ነው። እኩልነትን እንደ ስልጣኔ ኮር ቫሊዩ ማሰብ አለብን። በጾታ ብቻ ሳይሆን በሌሎችም ሌቭሎች ህፃናት ሰው ናቸው ወይ ከሚለው ጀምሮ የተለያዩ አይነት ሰዎችንም ኢንክሉድ በሚያደርግ መንገዱ እኩልነት የስልጣኔ እንትን ነው፣ ኮርነር ስቶን ነው፣ ወይም ደግሞ የማዕዘን ድንጋይ ነው። ምክንያቱም በእኩልነት ላይ ያልተመሰረተ ሌላው ስልጣኔና ሰላም ነው። ይሄም ቪክተር ሂጎ በአንድ መጽሐፉ ላይ ሰላም የስልጣኔ በጎ ፍሬ ሲሆን ጦርነት ደግሞ የስልጣኔ ክፉ ወንጀሉ ነው ይላል። እያንዳንዱ ስልጣኔ ራሱን ያጠፋል። ለምን? ጦርነት ውስጥ መግባት ስለሚያምረው ማለት ነው። ግን ስልጣኔ እንዲፈጠርም ሰላም ያስፈልጋል፣ እንዲቆይም ሰላም ያስፈልጋል። እያንዳንዱ ስልጣኔ በሰላም ይፈጠራል፣ በሰላም ይኖራል። ግን በጣም የሚገርማችሁ ነገር ሁሉም ስልጣኔ አንዱ የሚጠፋው በጦርነት ነው።
ስልጣኔና ህግ ስናስብ ሀገር ሰለጠነ የሚባለው ደካማው በድካሙ ጉልበተኛውን በጉልበቱ እየባሰ እንዳይሄድ ማድረግ የሚችል ህግ ሲኖረው ብቻ ነው። ጠንካራው ደካማውን ከዋጠ ሲቪላይዜሽን አይኖር። ሁልጊዜ የስልጣኔ ህግ ደካማውን ፕሮቴክት የሚያደርግ ጉልበተኛውን ደግሞ ዩቲላይዝ የሚያደርግ መሆን አለበት። ኢነ ፖዚቲቭ ወይ ማለት ነው። ይህም አንድ ቶማስ ዌል ያለው አባባል ነው። እያንዳንዱ አዲስ ትውልድ ትናንሽ ጸረ ስልጣኔ አውሬ ስለሆነ ጊዜው ከማለፉ በፊት ሊገራና ሊሰለጥን ይገባል። ምን ማለት ነው? አሁን የሰለጠነ ትውልድ ቢኖር የምንወልዳቸው ልጆች ትናንሽ ጸረ ስልጣኔ አውሬዎች ናቸው ካልሰለጠኑ። አብዛኛው ስልጣኔ በፈጠረው ትውልድ ሳይሆን በተቀጣዩ ትውልድ ነው የስልጣኔ ዋጋ ስለማይገባው። ስለዚህ ስልጣኔ በየጀኔሬሽኑ እንደገና መሰልጠን ያለብን ነገር ነው እንጂ አንዴ ስላለ ሁሌ የሚኖር አይደለም። እያንዳንዱ ስልጣኔ ቀጥሎ ባለው ትውልድ ይጠፋል። ውስጡ በቁጣ የተሞላ ሰው ለመጀመሪያ ጊዜ ድንጋይ መወርወር አቁሞ ቃላትን በትክክል መወርወር ሲጀምር ስልጣኔ ተፈጠረ ይባላል ይላል ሲግመንድ ፍሮይድ። ስልጣኔ ከድንጋይ ወደ ቃል፣ ድንጋይን ቃልንም እንደ ድንጋይ ከተጠቀምንበት ያው ነው፣ ግን የሚለው እንደዛ ነው። ስለዚህ ቃል በስልጣኔ ውስጥ ትልቅ ፓወር አለው። ቋንቋ ብለነዋል ቅድም፣ ምክንያቱም ሀሳቦቻችን ሁሉ በቃል ስለሚወጡ። እንዴት አድርገን ነው ወደ ሰዎች የምንልከው? አስበን ነው ወይንስ? ሌላው ኪነ ጥበብ ነው። ቅድም እንዳልኳችሁ ኪነ ጥበብ የስልጣኔ ማህተም ናት። ኪነ ጥበብ የሌለበት ስልጣኔ ማህተም የሌለው ደብዳቤ ወይም ደግሞ ዶክመንት ነው። እየከሰመ ያለ ስልጣኔም የመጀመሪያው ምልክቱ የኪነ ጥበብ መክሰምና መውደም ነው። ስለዚህ ስልጡን ባህል ለመፍጠር እንዴት አድርገን ነው እቺ የምንኖርባትን ዓለም በትክክል ቆራርጠን ሸንሽንን የምናየው? አንደኛ ቅድም ያነሳኋቸውን ማማዎች መመርመር አለብን። መንግስታችን፣ ኪነ ጥበብ፣ ቋንቋ የመሳሰሉት ነገሮች የት ነው ያሉት? እንዴት ነው ያሉት? ሌላው ቀደምት ስልጣኔዎችን ሲሪየስሊ የሚያጠና ትውልድ ያስፈልጋል። ስልጣኔ ላይ አንደርስታንዲንጋችን ሰፊ እንዲሆን። ሌላው የሰውን ሀሳብ የሰውንና የሀሳብን ዋጋ ማሳደግ ማለት አንዱ የሰው ዋጋ ስላነሰ ነው፣ ሌላው የሀሳብ ዋጋ ነው። እኛውን የመሬት ዋጋና የእቃ ዋጋ ነው የናረው። እዚህ መገልበጥ አለው። የሰው ዋጋና የሀሳብ ዋጋ ከእቃ ዋጋ ከመሬት ዋጋ ሲበልጥ ስልጣኔ በር አገኘ ይባላል። ምክንያቱም ቁስና ሌላው ነገር ለሰውን ተፈጥሯል እንጂ ለሀሳብ ተፈጥሯል እንጂ ያደር ወይ አይደለም። ምክንያቱም ሀሳብና ሰው በጣም ያነሰ ዋጋ ባለበት ማህበረሰብ ስልጣኔ አይፈጠርም። ሌላው ባለቤትና ማንነት ላይ መስራት አለብን። አሁን እንግዲህ አንዱ የባለቤትነት ጥያቄ መሬት የማን ነው የሚለው እንደ ምሳሌ ብትወስዱ ኦል ሲቪላይዜሽንስ በአብዛኛው ባለቤት የሆኑ ሰዎችና ማንነታቸውን የተረዱ ሰዎች የፈጠሩት ነው። ሰዎችን ከባለቤትነት አሊኔት አድርገን ማንነታቸውን ዲስቶርት አድርገን ስልጣኔ አይፈጠርም። ስለዚህ ሪሊ እነዚህ ሁለት ጥያቄዎች መመለስ አለባቸው። በጣም ሰፊ ሀሳብ ነው። እንግዲህ ሌላው ስራና መዝናናትን፣ እረፍትን የዚህ ባህል ነው ስልጣኔ የሚፈጥረው። የስራ ኤቲክሳችን እንዴት ነው? የመዝናናትና የእረፍትስ? የማያርፍ ማህበረሰብ በትክክል አይሰራም። በትክክል የማይሰራ ማህበረሰብ አይሰለጥንም። ጊዜና ቦታን አጣምሮ ማሰብ። አሁን ለምሳሌ ከተማ ውስጥ የሰራነው ባቡር መንገድ የቦታ ብቻ ሳይሆን የጊዜ ተጽዕኖም እኛ ላይ ጭኖብናል። ሰዎች ሲሻገሩ በቦታ ምክንያት ብዙ ጊዜ ይወስዳል። እንደዚህ አይነት ነገሮች ምርትና አገልግሎት፣ ይሄ ትልቁ የአንድ ማህበረሰብ የብልጽግና ምንጭ እነዚህ ሁለት ስለሆኑ እነዚህ ነገሮች ላይ ትልልቅ ስራ ይጠብቀናል። የምርቶቻችን ጥራት ጨምሮ ግለኝነትንና ግንኙነት፣ እኔ እንደ ግለሰብ ያለኝና ከሌሎች ጋር ያለኝ ግንኙነት ሚዛን መሆን አለበት የሚለውን ሀሳብ ነው። መረጃ ኢንፎርሜሽን ግን መረዳት፣ በመረጃው የማንረዳበት ከሆነ ባዶ መረጃ ስልጣኔ አያመጣም። አንደርስታንድ ካረግ ነው መረዳት የሚለው ከዛ ነው የመጣው። ቃሉ ጥሩ ነው። ምግብና መኖሪያ ሚኒመም ነገር ነው የሚያስፈልገው። እንግዲህ ምግብና መኖሪያ ካልተስተካከለ ስለ ስልጣኔ አይታሰብም። ከዛ በኋላ ሀብትና ብልጽግና ብዛትና ጥራት ላይ ማሰብ ያስፈልጋል። በመጨረሻ ስልጡን ባህል ያለው ማህበረሰብ ከፈጠረ ማለት የምንችለው በቂ ቁጥር ያላቸው ሰዎች፣ ሁሉም ሰው መሆን የለበት ግን ሚኒመም ነበር ክሪቲካል ማስ የሆነ ሰዎች፣ አንደኛ ለግለሰቦች፣ ሁለተኛ ለማህበረሰቡ ለጠቅላላው፣ ሶስተኛ ለፍጥረት ሁለንተናዊ ውበት፣ ጽዳት፣ ደህንነት፣ እድገት፣ ነፃነት፣ እኩልነት፣ ብልጽግናና ሰላም የሚከፈለውን ዋጋ ለመክፈል የተዘጋጁ ሲሆኑ ብቻ ነው። ይሄ በጣም ትንሽ ነገር ሊመስለን ይችላል፣ ግን እነዚህን ነገሮች አይተን እኔ ለዚህ የሚከፈለውን ዋጋ ለመክፈል ሬዲ ነኝ ወይ?
በአገር ደረጃ ይሄንን ለመከፈል 1 ሚሊዮን ሰው እዚህ ሀገር ቢኖር 100 ሚሊዮን ሰው ማሰልጠን ቀላል ነው። ግን ሁላችንም ስለውበት ስለጽዳት ስለደነት ስለድገት ስለነጻነት ስለኩልነት ስለብልጽግናና ስለሰላም ማንጨነቅ ሆነ የዚህ ዳፋ ሁላችንም ነው ዋጋ የሚያስከፍለን። ስለዚህ ስልጣኔ የምንለው በእነዚህ ነገሮች ላይ በቂ ቁጥር ያላቸው ሰዎች ግድ ብሏቸው አንድ ትውልድ ዋጋ ከፍሎ የሚቀጥለውን ትውልድ ሲጋራ ነው። ኤግዚስትሊ Thank you.